ሰላም ጤና ይስጥልን ውድ ማርክ ኢንተርቴንመንት ተከታታዮች ዛሬ ደግሞ የአዴን ድራማ ክፍል 74ን ይዘንላችሁ ቀረብ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ቪዲዮ በመንለቅበት ሰዓት ወደናንተ የኖቲፊኬሽን መልእክት እንዲደርሳችሁ የደውል ምልክት መጫኑን አይዘንጉ ወደ ቪዲዮ አቶ ሁናንተ አዴና አቤልን ጥሏቸው ይዳል አቤል እኔኮ ያ ሁሉ ነገር ሲፈጠር ተሰብረሽ ወደቅሽ መስሎኝ ነበር ለካንቺ ሁለተኛ ታዳኝሽን እየፈለግሽ ነበር አዴ ይቅርታ ቤተሰቦቼ ራስ ወዳድ አርጎ አላሳደጉኝም አባቴም ስለታማኝነት እየመከረኝ ቃል ስለመጠበቅ እየነገረ ነው ያሳደገኝ ደግሞ በዚህ መኮራለሁ ነገ ለሚያልፍ ገንዘብ ራሴ መሸጥ አልፈልግም አቤል አሁን አንቺ ስለታማኝነት የሚያወራ እንደበታለሽ አዴም ሳትመልስለት ተናዳ ጥለው ተዳለች ማክዳም ወደ ልጇና ወደ ጠንቋዩ ተዳለች ማክዳ ምን ስትል ይመጣ ጠንቋዩም ዘበኛው የማደጉ ልጆችን እንደምትረዱ ስለነገረኝ እንደምትሰባሰቡም ስለነገረኝ ነው ይጂ እዚህ መጣኝ ፕሮግራሙም ተጀምሮ ንግግር ሲደረግ ይሰማሉ ልጅም ወደ ሰማበት እየሮጠ ይሄዳል አቶ ግርማ ሀገር ያንድ ትልቅ አምሳያ ነው ይህን ቤተሰብ ደግሞ የተለየ አመለካከትን የያዘ ስብጥር ነው ታዲያ ትልቁ ይህ ልዩነት ማክበርና እንዴት ማደግ እንደሚቻል ማስመስከር መቻሉ ላይ ነው እነዚህም ልዩነቶች ቤተሰባችን ላይ ትንሽ መውደቅና መነሳት ቢኖርም ልክ እንዳለ ከበድ ያለ ድምፅ ይሰማሉ ታዳሚው ምን እንደተፈጠረ ግራ ይገባዋል አቶ ግርማም ቀጠለ እነዚህ ልዩነቶች በመፈጠራቸው ቤተሰባችን ውስጥ ትንሽ መውደቅ መነሳት ቢኖርም ልክ እንዳለ አሁንም የፍንዳታ ድምፅ ይሰማሉ የማክዳም ልጅ እፉኛውን በመያዝ እያፈነዳ ድንገት ይተያያሉ ከአቶ ግርማ ጋር አቶ ግርማም አሁንም ልጁን ትቶ መወያየት ባህላችን ስለሆነ ችግራችንን ተወያይተን ፈተነዋል አሁንም በተደጋጋሚ ሁለት ጊዜ አፈነዳ አቶ ግርማ መናገሩን ቀጠለ ነገር ግን ልጁ ምንም ሊያስወራው አልቻለም እፉኛ በተደጋጋሚ እያፈነዳ እየረበሸው ነው አቤልም ፕሮግራሙ ላይ ይገባል አቶ ሁናንተም ወደ ኋላው ሲዞር ብቻውን እንደመጣ ተረዳ አንተ ልጅቶስ አቤልም አስቸጋሪ ነገር ገጥማት ሄደች እንዴ እኔን ሳታስፈቅድ ነው እንደምትልካት አይ ከባድ ነገር እንደገጠማት ፊቷ ላይ ያስታውቃል አቶ ሁናንተም ኦኬ ራሷ እንደ አለቃ ማየት ጀመረች ማለት ነው አቤል አይቆጡ አለቃ ችግር እንዳጋጠማት ፊቷ በደንብ ያስታውቃል ራሴ ነግረዋለሁ ብዬ ነው እንጂ ሲጀመር እሷ ልትመጣ ነበር አቶ ሁናንተም ከዚህ በኋላ ሁለተኛ በሰው ስራ ጥልቅ እንዳትል እትዬ ሮማንም ወደ እነሱ መጠች እንደምን አመሸ አቶ ሁናንተ እንዴት አመሸሽ ወይዘሮ ሮማን አለባበስሽ ደግሞ በጣም ያምራል አመሰግናለሁ ሁናንተ ዲዛይነር ሴታለች አልመጣችም እንዴ አቤልም አስቸኳይ ነገር ገጥሟት ሄደች ልትዋወቃት ብዬ ነበረ ከሌለች ምንም ማድረግ አይቻልም በሉ ተጫወቱ አቶ ሁናንተም አቤል ወይዘሮ ሮማን ፊቷ እኮ ልክ አይደለም አቤልም እኔ ምንም ደስ አላለኝም እስቲ ከግብዣ በኋላ ልጠይቃት አቶ ግርማም ፖለቲካውን ቀጥሏል ስለ ልጆች ክብር መከበር እንዳለባቸው እየተናገረ ነው ሰውም ያጨበጭባል ወይዘሮ ሮማንም ተናዳ ልክ አንተ እንደምታከብረው ትሏለች ወይዘሮ ማክዳ ጠንቋዩ እጅግ አስጨንቋታል አንተ ምን ስትል አስበህ መጣህ የሙላ ነገር ግዴታ የወለደ አባት ብቻ አይደለም መጨነቅ ያለበት ደግሞ በአባትሽ መምጣት ማፈርሽ እጅግ በጣም አዝኛለሁ እንዴት ሰው ለብቻው ለፍቶ ያሳደገውን እንዴት ወላጅ አባቱን ይጠየፋል ወይዘሮ ማክዳም አፍን ዝጋ አባት እሱን ቃል ለራስህ እንኳን ደግመህ እንዳጠረው እሽ ቆይ እኔ ያንተ ልጅ ተብዬ እዛ ማይረባ መንደር ውስጥ ብቆይ አሁን ያለኝ ነገር የሚኖረኝ ይመስላል እኔ እዚህ ለመድረስ በጣም ብዙ መከራ ይቻሉ በእርግጥ ማድረግ ያለብኝን ነገር ለማድረግ ዝግጁ ነኝ ከጥፋቴ ታረም ያለሁ አሁን እንደ በፊት ማዘዝበት ቤት አይደለም ነገሮች ገና እየተስተካከሉልኝ ነው እስኪ ተመልከት ይህ ሁሉ ነገር በስሜ ማድረግ ችያለሁ መቼም ይሄ ከባድ ነገር መሆኑ ለአንተ አልነግረህም በዚህ ቤተሰብ ውስጥ በጣም ብዙ ጠላት አፍርቻለሁ የኋላ ታሪኪን ከሰሙ ደግሞ ከዚህ ቤት መንቅሮን የሚያስወጡኝ አንተም ብዙ ለፍተሃል ብዙ ደከምክ አሁን ግን እኔ ያለውልህ ጠንቋዩም እረ ተይ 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 አንቺን አመኜ ነው ማርፈው አንቺ ልትጦሪኝ ማለት ነው አንቺ የሰራሹ ግፍ በቀላሉ የሚታለፍ ነው እንዴ አውጦ ቢጥሉሽ ጥሩ ነበር የጀርባ ታሪክሽ እያንዳንዱ ቢዘረዘር ያንቺ ግፍ ማለቂያ የለውም ገና ለገና ዛሬ ነገ ጠብ ታደርግልኛለች ብዬ የህልም እንጀራ እየበላሁ ልኖር ነው ትሰምኛለሽ ለራሴ ራሴ ነኝ ማውቀው
ያውቀው ወይዘሮ ማክዳም እግሩ ላይ ወድቃ ለመጨረሻ ጊዜ ለለመነ ቤተሰቦቼን ታሪክ መስማት የለባቸውም እነሱም ያውቁት እኮ አባት እንደሌለኝ ነው ከዚህ ጊዜ በኋላ አባት አለኝ ብዬ እንዴት አረዳቸዋለሁ ኧረ አይሆንም እባክህ ለመነ እኔ ምን እንደምልህ አላውቅም እውነት ነው የጠንቋይ ልጅ መባል ያሳፍረኛል እኔ አሁን እየጠየቅኩ ያለሁት ያልሰጠኸኝን የአባትነት ክብር ይህ ልጅ በመያዝ እንድትከሰኝ ነው አሃ ጥሩ ነው ሰው ወርቅ ብታነጥፊለት አያመሰግንም ምንም ተዋርደሽ መልሰሽ ሰው ብታረጊው ይሳለቅብሻል ከንግግርሽ የተማርኩት የአባትነቴን ነገ ይህ ልጅ አድርጎ እንዳያጓጥጥሽ የእናትነቴን ክብር መልሽልኝ ብሎ መሞገቱ ስለማይቀር ከአሁኑ ወስደሽ እንደምታረጊው ብታረጊው ጥሩ ነው ስሚ ደግሞ የትም አባሽ እንዳትንቀሳቀሽ ልጅሽ ሰው እንዳይመስልሽ ያንቺ ክፋት ሁሉ ተጠራቅሞ ለሱ እርግማን ሆኖታል ከዚህ ከይሲ ጋር አንድ ቀን ካደርኩ የማደርገውን እኔን የማውቀው ወይ ገሏል ወይ ይገለኛል በእጄ አንድ ነገር ሆኖ በኋላ እስር ቤት እንዳሳልፍ አልፈልግም ስለዚህ ስትፈልጊ ትምህርት ቤቱ ሰጁ ካልፈለግሽ ታዩ ስትፈልጊ እናትህን እኔን ብለሽ እውነቱን ንገሪው ካልፈለግሽም እንደለመደብሽ ሸምጥጩ እኔ ግን ከዚችኛ ደቂቃ በኋላ በቀኝ አንገሽግሾኛል አቶ ያሱ ማክዳ ጠፍተው ፍለጋ ላይ ነው ወይዘሮ ማክዳም አንድ ለሊት ብቻ ታገሰኝ አንድ ለሊት ብቻ እኔ ጧት ሲነጋ እኔ ያልከኝን ሁሉንም ነገር አስተካክዬ በክብር እሸኛለሁ አንድ ለሊት ብቻ ታገሰኝ ወይኔ ማክዳ ድብልቅልቅ ወጣ እኮ ሁሉም ነገር እኔም ብብለህ ከሄድክ ግን ማክዳን የምታያት የመጨረሻ ሰዓት ይች ብቻ ነች ለምን ለእኔ ስትይ እንጦሮጦ ሳትገቢም አባ ብላም ተመልሳ እግሩ ላይ ወደቀች በሌላኛው ትዕይንት የወይዘሮ ማክዳ ልጅ አልጋው ላይ እየዘለለ ነው ዛሬ እዚህ ላይ ነው የምናድረው ጠንቋዩም አዎ ዛሬ እዚህ ነው የምታድረው ደስ ሲሉ ሀብታም ናቸው ማለት ነው አዎ ሀብታም ናቸው ቅድም ስታወረኝ የነበረችዋን ልጅ አይታታል እሷ የምትፈልገውን ሁሉ ታደርግላለች ጥሩ ሰው ነች መላእክት ነች አዎ ክንፍ የሌላት መላእክት ነች የምትጠይቃት ሁሉ ታደርግላለች በሌላኛው ትዕይንት አቶ ሁናንተና አቤል እያወሩ ነው አቤል ያቺ የቀጠርካት ልጅ ግን ምን ያክል ጊዜ ሆናት 2 ወር ሆኗታል እንዴ ኧረ ለውጥ አንተ በሳምንት አይደል እንዴ የምታባረረው እንዴት ቀጠላችሁ ግን መጀመሪያ ስራ ፈልጋ ስትመጣ ራሷ እንደ ትልቅ ነገር አይታ ስትመጻደቅ ነበር ነገር ግን ወዲያውኑ ነበር ያባረርኳት ግን ዲዛይኖቿን አልወደዱላትም ራሴ ስደውላት አይመቸኝም ምናምን ማለት ጀመረች በቀጣዩ ቀን መጣችና ስራ እንደገና መቀጠር እንዳለባት ነገረችኝ አኔም ከለከልኳት ነገር ግን ልጅት የዋዛ አይደለችም ፊቷ ላይ ብር በጣም እንደቸገራት ያስታውቃል በዛ ያለ ክፍያም እንደሚያስፈልጋት ትነግረኛለች ብቻ እኔን ታውቀኝ አይደለ የዋዛ አይደለሁም ነገር ግን ሰጧት አቤል ምን ያክል ሰጣት እንዴ የፖሊስ ጥያቄ እኮ እያረከው ነው አይ ድርጅት ስከፍት ይጠቅመኛል ብዬ ነው በዛ ላይ ደግሞ ልሰርቅም እችላለሁ እሷን መቼም አሰርቀኝም ምክንያቱም ትልቅ እውነቷ ልባ ውስጥ እንዳላውቃለሁ ታለንትም በጣም አላት ለእሷ ለታማኝነቷ እኔ ነፍሴን እሰጣለሁ መቼም አትቀመኝ አደይ ከማን ጋር የምትቀጥል ይመስላችኋል ኮመንት ላይ ያሳውቁን አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ቪዲዮ ስንለቅ ወደ እናንተ በኖቲፊኬሽን ሜሴጅ እንዲደርሳችሁ የደወሉ ምልክት መጫኑን አይዘንጉ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልን